ቤቴን አልተጠቀምኩበትም። አጭር ቀሚስ ለብሼ የሰራሁበት ፊልም የለኝም። አምስት ፊልም ነው የሰራሁት እስካሁን። ተቀባይነቱ እንዴት ነበረ? ይለያያል። ያልደረሰበት ሰው አይገባውም፣ የደረሰበት ይገባል። አንዳንድ ፊልም የምንወደው ከኛ ልምድ የተነስተን አይደል? በህይወትሽ የነካሽን ተወጇዋለች፣ ያልነካሽን ደግሞ ደስ ይላል ብለሽ ታልፊዋለች። ስለዚህ በእኔ አመለካከት ሁሉ አስቁኛላችሁ እኮ አንዳንድ ሰዎች ዴ ፖሊሶች ገረፉ ምናምን ስሰርክ ትለጠለጣለ እንዴ ስታሸብር ትለጠለጣለ እንደውንም ዱላው ቀጠነ ለመንግስት አንድ ነገር ላስተላልፍ ፈልጋለሁ ዱላው ወፈራ አርጉ ለወንጀለኞች ዱላውን ወፈራ አርጉ ጠገቡኩ መሳደብ መሳደብ ነው የሚያቁት በቃ ወፈር ይበል ለወንጀለኛ እንዴ ያው ምንም ለማለፍ ፈልጌ አይደለም ግን አሁን ላይ የሚሰሩ አማርኛ ፊልሞች ደራሲ ያላቸው ማለት ደራሲ አዘበ ወገን አደ ወዲህ ይዳችሁ ነው ናንተ በስጋ ግባና አንቺ ነ አሁን ግጮ ግጫት ትከሻ ለክ እንደዛ ነው የሚመስለው
ግርም ነው ገና ከጧቱ 5 ሰዓት ላይ ስለዚህ መውሰድ ትችላለ ብለን የምንሰጠው አምስተኛ ደረጃ በሚንቀመጥበት ጊዜ ቦርሳችንን ጠረጴዛ ላይ ማስቀመጥ በጣም ትልቅ ነውር ነው ቦርሳ ጠረጴዛ ላይ አይቀመጥም ቦርሳ መሬት ላይም አይቀመጥም ቦርሳ ከአጠገባችን ያለ ክፍት ቦታ ካለ እዛ ላይ እናስቀምጣዋለን አንዳንድ ሬስቶራንቶች ቦርሳ ማንጠልጠያ ይሰጡናል እዛ ላይ እናንጠለጥለዋለን ካልሆነ ደግሞ ወንበር ማስቀመጫን ጠይቅና ምናይበት ቦታ ላይ እናስቀምጣዋለን እኛ ደረጃ በሚንቀመጥበት ጊዜ ቀጥ ብለን ክንዶቻችንን ወደ ታች ክንዶቻችንን ጠረጴዛ ላይ ሳይሆን ወደ ታች ዝቅ በማድረግ በእንደዚህ አይነት መልኩ ነው መቀመጥ ያለብን ያ ማለት ንቅት ብያለሁ ዛሬ ፍሬሽ ነኝ ለምንም አይነት ዲስከሽን ለምንም አይነት አርጉመንት ሬዲ ነኝ ማለት ነው ተዘጋጅቼበታለሁ እና በጥሞና ያዳመጥኳቸው ነው እንደዚህ አይነት ቴብል በብዛት ሁልጊዜ ሼር ማድረግ ፓርቲሲፔት ማድረግ ልማዴ ነው ማለት ነው ትርጉሙ እና በጣም ቴብል ላይ ስንቀመጥ ይሄንን ጥንቃቄ እናድርግ እንደዚህ ብሎ መቀመጥ ጥሩ አይደለም እንደዚህ ብሎ መቀመጥ ጥሩ አይደለም ነውር ነው በጣም ጥሩ አይደለም ሳይሆን ነውር ነው እንደዚህ ሆኖ መቀመጥ ላይክ ምግቡን እንትን ብሎ እንደዚህ ሆኖ መቀመጥ በጣም ትልቅ ኑርና ነው በተለይ ከስራ ባልደረቦች ጋር በሚሆን ጊዜ በተለይ በማያቁን ሰዎች በሚሆን ጊዜ እንደዚህ ሳሃኑ ላይክ ላለው ሰው ክብር የለኝም ላይክ ማለት ነውና በጣም ኑርና ነው እንደዚህ ሆነን ነው መቀመጥ ያለብን ማለት ነው እና ስንበላም ለጥሩ ዳይጀሽን ሁልጊዜ ቴብል ላይ ቀጥ ብላችሁ እንደዚህ ሆናችሁ ተቀመጡ ይባላልና ከሚያናግሩን ሰዎች ጋርም አይ ኮንታክት አለን ያ ማለት እንተማመናለን ባለንበት ቦታ ላይ የራሳችን ሰልፍ ኮንፊደንሳችን ጥሩ ነው ማለት ሰባተኛ ደረጃ ለወንዶች በተለይ በጣም ብዙ ጊዜ ነው ይሄን ነገር ወንዶች ላይ ማየው የጥርስ መጎርጎሪያ አውጥተን አፋችን ላይ አድርገን ጠረጴዛ ላይ የጎርጎሩ መቀመጥ በጣም ትልቅ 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 ነውር ነው የጥርስ መጎርጎሪያ ጥርሳችን ውስጥ የሚረብሽን ነገር ካለ ቀጥታ ወደ ባኞ ቤት ነው መሄድ ያለብን ሰው ፊት ጠረጴዛ ላይ የበላንበት ቦታ ላይ እንደዛ መጎርጎር ወይንም የጥርስ እንትን እንደዚህ አርገው ይዘው መቀመጥ በጣም ትልቅ ኖርና ነው በጣም ትልቅ ብዙዎቹ ያደርጉታል ግን ኖርና ነው አይደረግም በጭራሽ አይደረግም ለሴቶች ከቦርሳችን ውስጥ ሜካፓችንን ለማስተካከል አውጥተን ሰው ፊት ጠረጴዛ መኳኳል መቀባባት ወደ ባኞ ቤት ሴቶች ጠረጴዛ ላይ በጣም ትልቅ ነውር ነው አይደረግም ይሄም ትልቅ ክብራችንን የሚነካ ሜካፓችንን ማስተካከል ካለብን ወደ ባኞ በስምንተኛ ደረጃ ጫው ሊሆን ይችላል ውሃ ሊሆን ይችላል ዳቦ ሊሆን ይችላል ከላይ ምን ይላል አንብብልኛ ማነሽ ባክሽ በልጣጣ እንገናኛለን አልቆረጥኩም ተስፋ ስንት አመት ጠበቅኩሽ ላገኝ ስለፋ ናልኝ ካልሽኝማ መጣልሻለው አንቺ ፈልገሽኝ እንዴት ቆያለው እንገናኛለን ሰሞኑን ሳውዲ አረቢያ የሚገኙ ወገኖቻችን ላይ የማይሆኑ ነገሮች እየተደረጉ ይገኛሉ። ኢትዮጵያዊ ስለሆኑ ብቻ የታሰሩ፣ የተገረፉ፣ የተራቡ፣ የተጠሙ በጣም አሰቃቂ ሁኔታ ውስጥ ይገኛሉ። እኔም እንደ አንድ ኢትዮጵያዊ ይሄንን አረመናዊ ተግባር እቃወማለሁ። እስከ መቼ ነው ዝም የምለው? የሀገሬ ልጆች ላይ እኮ ነው ይሄ ሁሉ ግፍ እየተፈጸመ ያለው። እስከ መቼ ነው መንግስትስ ዝም የሚለው? ሀገሬ ላይ ብትታሰር፣ ብትጨቆን፣ ግፍ ቢሰራብህ እንኳን ወገን ዘመድ ይደርስልሃል። ለነሱ ማን ነው የሚደርስላቸው? ዝምታው ይበቃናል። ያኔ 100 ምናምን ሺ ፎለር ለወገኖቼ ድምጽ መሆን እንኳን ካቃተኝ ባጠፋው ነው የሚሻለኝ። ምንም አልጠቀመኝ። ሁላችሁም የተቻላችሁን ሁሉ ጩሁ፣ ዝም አትበሉ። ይሄንን ቪዲዮ ሼር አድርጉ፣ ዱዊት አድርጉ፣ ለሚመለከተው አካል ሁሉ እንዲደርስ አድርጉ። ዝምታው ይበቃል። አለቤቱን ካልናቁ አጥሩን አይነቀንቁ ነውና የሚባለው የኢትዮጵያ መንግስት እርምጃ እንዲወስድ አሳስባለሁ። እስከ መቼ ነው ዝም የምንለው? ዝምታው ይበቃል። ፍትህ ለኢትዮጵያውያን።
ደግሞ አልሆነሽ ደግሞ ለከፋቱ አንቺ ሱካቱ አይዞ አይመጣቱ በፈረደ ለነሳለ ሄደው ምን መተኛ ታለ ይራን Trash, cause the vibes from the front all the way to the back.